ሴቶች ከሆኑ አድናቆት ይወዳሉ ወንዶች ከሆኑ ደግሞ አክብሮት ይወዳሉ ምን ለማለፈልክ ይመስላል መጀመሪያ ወደድ አለበት ሰዎች እንዲወዱ ሰዎች እንዲያከብሩ አንተ መጀመሪያ ራስህን ማክበር መቻልህ አንተ ራስህን ማታከብቆን ማጥቅ ራስህን ምትንቆን ማንንም ማክበር አው ቤተሰቦች እንደምን አላችሁ እንደምን ሰነበታችሁ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ እንዴት ናችሁ ይሄን ቪዲዮ ከመጀመሩ በፊት ይላችሁ የተለመደውን ላይክ ማድረግ እንዳረሱ ዛሬ በጣም ጠቃሚ መረጃ ነው ይዤ ወደናንተ የመጣሁት መግቢያ ላይ እንዛዛም ለቻናሌ ሲኒሽ ሰዎች ሰብስክራይብ አድርጉ ቪዲዮውን ታምጫሉ በየጊዜው መለቃችሁ ቪዲዮ ወደናንተ notification ይደርስላችኋል ማለት ነው ዛሬ ሰዎች እንዲወዱ ምን ደግሞ በሰዎች ተቀባይነት እንድናገኝ ሰዎች እንዲወዱ ምን ማድረግ አለብን የሚለውን ነገሮች በደንብ አድርጌ ምን ነግራችሁ ሆናል እስከ ፕሮግራሞች ፍጻሜ አብራችሁ ቆዩ ደም ዳልኳችሁ አዲሽናል ሰዎች ሰብስክራይብ አድርጉ ደም ታምጫሉ በየጊዜው መለቃችሁ ቪዲዮ ወደናንተ ተሳሉ በየቀኑ ነው መለቀው ቪዲዮ የቴሌግራም ቻናሌ ሊንክ እዚህ ቪዲዮ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ለምን ደግሞ ያብከሽም ብላችሁ ቴሌግራም ላይ ሰርች በማድረግ በየቀኑ ምን ጽፋችሁ ጽሁፎች መከታተል ይችላልላችሁ ዛሬ መለቅ ምነግራችሁ ሶስት ነገሮች ናቸው ሶስት እነዚህን ሶስት ነገሮች በትክክል ከተቀበላችሁ በህይወታችሁ ውስጥ ሰዎች ይወዳችኋል ወይ ደግሞ ሰዎች ተቀባይነት ታገኛላችሁ ማለት ነው እነዚህ ሶስት ነገሮች በስነ ስርዓትና በጥሩ ሳይንቲፊክ ነው ነገሮችን ነው ነግራችሁ ነው ገምቼ ማረልም ሰዎች የነገሩን ሰምሰው ሳይንቲፊክ ሆኖ የተረጋገጠውን ነገር ነው ነግራችሁና እስከ ፕሮግራማችን ሳይመብራችሁ ቆዩ ዘና ፈታ ያላችሁ ተማሩበት ማለት የመጀመሪያው ሰዎች እንዲወዱ ተፈልክ አንተ መጀመሪያ ራስህን ወደድ መቻላለህ አንተ ለራስህ ክብር መስጠት ማትችል ከሆነ አንተ ራስህ ከሰዎች ያነስክ የመሰለ ከሆነ ወይ ደግሞ እንደዛ መታሰብ ከሆነ ሰዎች በዛው ልክ ነው የሚገምቱ ካፍ ያለ ግሬስ መስጠት ከሆነ ለራስህ ትልቅ ቦታ መስጠት ከሆነ ሰዎች በዛ አንግል ነው የሚያዩት በትልቁ አንግል ስለዚህ ያ ትልቁ አንግል ወደና ተሰብስ ስለዚህ አንተ ለራስህ መጀመሪያ ክብር መስጠት አለበት ራስህ ሞዴል መሻል አለበት ራስህ ሞዴል ማክበር ሞዴል ራስህ መቀበል መሸመር አለበት ይለ ሰዎች በዛ ነገር አንተ ይገምቱና ይመጣሉ ማለት ስለዚህ የመጀመሪያው ሰዎች እንዲወዱ መጀመሪያ ራስህ አንተ ራስህ ሞዴል አለበት ምክንያቱም አንተ በጣም ራስህን ተከብር ከሆነ ምትጠነቀቅ ከሆነ መታወሮ መታከውና ካለባብስ ደግሞ ጽድት ያልከው ምናም ግሬስፉል ከሆነ ሰዎችን በዛ አንግል ነው የሚያዩ ስለዚህ በዛ አንግል ደግሞ ያ አንግል ደግሞ ሰዎችን ይስባል አንተ ራስህን ምትነቅ ከሆነ ለራስህ ትልቅ ግምት ማሰጥ ከሆነ ራስህን ማታከብር ከሆነ ሰዎች እንደዛው ነው የሚያዩና የመጀመሪያ ሰዎች እንዲወዱ አንተ መጀመሪያ ራስህን ሞዴል መቻል አለብህ ይሄንን ካደረክ ሰዎች ተቀበልን ታገኛለህ ወይም ደግሞ ሰዎች ይወዱሃል ማለት ሁለተኛው ምን መሰለሽ ወንድም በሴቶች ላይ ሴቶች ከሆኑ አድናቆት ይወዳሉ ወንዶች ከሆኑ ደግሞ አክብሮት ይወዳሉ ምን ለማለት ፈልጌ ይመስላችሁ ሴቶች ማክበር ወይም ደግሞ ሰዎች መከበር አድናቆት ያልኳችሁ ቅድማ ሴቶች ከሆናችሁ እነዚህን ምናግራችሁ አድናቆት ይወዳሉ ሴቶች እንዴት እንደምታምሩ ቆንጆ ምናም ያላችሁ ስትመጡ ሴቶች ግሬስ ይወዱታል ያርናቆት እንዴ ቆንጆ ምና ይሄ እንደዚህ አይነት ቃላቶች ሲጠቀሙ ሞር ልብ ይዛሉ ነው ይባል ሴቶች ልባ እንደዚህ ይዛል ይሄ ለወንዶች ነው ምናግራችሁ ሴቶች አርናቆት ይወዳሉና ሴቶች ምትከታተሉ ይኮንም ታቁታላችሁ አርናቆት ይወዳላችሁ ወንድ ኮንኩ ደግሞ አክብሮት ክብር የሚሰጠው ከሆነ ወንድ ልጅ እንትን ክብር ይወዳል ወንድ ልጅ ስለዚህ ሴት ከሆናችሁ አርናቆትን ወንድ ከሆናችሁ ክብርን ትፈልጋላችሁ የሚል ነገር አለኝ ምክንያቱም ሳይንቲፊክ ሆነ ነገር ነው በነገራችን ላይ ምናገራችሁ ነገር የኔ ቆንጆ ፍቅሬ ምናም የሚሉትን ቃላችሁ ተጠቀም ሴቶችን የቤቶች አለ ወንድ ሴት ኮንሺ ወንድ ልብ መያዝ ከፈለግሽ ክብር ስጭ አክብሪ ውደጁ ያኔ እሱም እየወደደሽ ይመጣል ለማለት ያለው ሶስተኛው እጅግ በጣም ወሳኝ ነገር ነው ሶስተኛውን ከመናገር በፊት ግን ለዚህ ቻናል አዲስ ናችሁ ሰዎች ሰብስክራይብ አድርጉ በእናታችሁ እስካሁን ለምን አዲስ ሆናላችሁ ይህን ቻናል አላቆም ልትሉ ነው እስካሁን ያውኑ አሁኑ ነው ሰብስክራይብ አድርጉና በየቀኑ የምንለቃቸው ቪዲዮች እንዲደርሳችሁ ደግሞ የደወል ምልክቱን ተጭናችሁ ኦል አድርጉት ቪዲዮ በለቀቀ ጊዜ ማሳወቂያም ለፊት ይደርሳችኋል ሶስተኛው ስጦታ ደብዳቤ ወዘተ የመሳሰሉት ነገሮች ለሰዎች መስጠት ይሄ በጣም የሰዎችን ትኩረት ሊስብ የሚችል ነገር ነው ካሜራቸው እንዳይጠፉ ነው ለምሳሌ ሊሆነ ልጅ ወይም ልጅ ስጦታ ወይም ደብዳቤ ብሰጣቸው እኔም በፍጹም ሊረሱኝ ይችላል ምክንያቱም ያ ስጦታ በነሱ በጣም ትልቅ ነገር ባ ትልቅ ስጦታ ባይሆንም ስጦታው ግሬስ ስጦታ ትልቅ ከፍተኛ ቦታ ይሰጣልና ስጦታ እና ደብዳቤ እጅግ በጣም ወሳኝ ነገሮች ናቸው እነዚህ ፊዚካል የሆኑ ነገሮች ናቸው እኛ በቀላሉ ልናረጋቸው የምንችላቸው ነገሮች የመጀመሪያው እንደ አንተ ራስህ መጀመሪያ ወደድ አለበት ሰዎች እንዲያከብሩ አንተ መጀመሪያ ራስህ ማክበር መቻል አለብህ አንተ ራስህ ማታከብቆን ማትንቅ
ራስን ምትንቆር ማንንም ማከብረን አትልም ማንንም ማለት ስለዚህ የመጀመሪያው ነጥብ ነው ሁለተኛው ሴቶች አድናቆትን ወድርጅ ወንዶች ደግሞ አክብሮት ይወዳሉ ይሄን ወንድ ቆናችሁ ሴቶችን አድናቆ ሴት ቆናችሁ ወንዶችን አክብሩ ሶስተኛው ስጦታና ደብዳቤ ይወዳሉ ይላል ይወዳሉ ሳይሆን ትኩረታቸውን ይስባል ወንዶችም ሴቶችም ቦስ ስለዚህ እነዚህ ነገሮችን ብትጠቀሙ እመርጣለሁ የዛሬ ቪዲዮአችን ይሄንን ይመስል ነበር እንትን ካላችሁ ሀሳብ አስተያየት ካላችሁ በቀጣይ ቪዲዮ እንሰራለን ይሄን ብትተነሳልን ደስ ይለናል ምትሉኝ ሀሳቦች ካላችሁ ኮሜንት አድርጉልኝ ቪዲዮ ሰራላችኋለሁ ማለት ነው የቴሌግራም ቻናል ሊንክ እዚህ ቪዲዮ ዲስክሪፕሽን ላይ አስቀምጣላችኋለሁ ወይንም ደግሞ ቴሌግራም ላይ አፕሊኬሽን ብትሉኝ ቻናል ይመጣል ዛሬ ቀን በቀን እንጽፍላችሁ በየሰዓቱ እንጽፍላችሁን አንቃቂ ብርታት የሚሰጣችሁን ጽሁፎች እየተከታተላችሁ ነቃብላችሁ ሀገራችሁን ቤተሰባችሁ እንድትጠብቁ እንድታድጉ እመኝላችኋለሁ ሰታትላችሁ ሀሳብ ይስራደምላችሁ በጣም አድርጌ አመሰግናለሁ ሰብስክራይብ አድርጋችሁ ሰብስክራይብ አድርጉ በቀጣይ ቪዲዮ እንገናኛለን ይመቻችሁ ቻው